መለወጥ ፈልጋለሁ። ህይወት እጅግ ያስጠላል። በሞትና በህይወት መካከል ነው መኖረው። ሲመሽ ሁሌ ይጨንቀኛል። በቃ ሲመሽ ኡፍ ነው የምለው። በቃ ማለት ሞቻደሪውን በቃ ኖሪውን አላቀም። በቃ ሲመሽ ምንም ማቀው ነገር ያንቀኛል። እዚህ ድረስ መጥቶ ነው የሚያንቀኝ። ፔንት ሰራለሁ። ጧት ግን ምንም ማቀው ነገር የለም። ሱሰኛ ቪድ ተቀማለሁ። በቃ ማልተቀማችሁ ሱሶች ሁሉ ሁላ እስከ መሸጥ ድረስ ሌሎችንም እስከ መበከል ድረስ ማለት ነው። በእኔ ምክንያት የብዙዎች ህይወት ተበላሽቷል። ብዙ ወጣቶች ጋር ሆኖ ነው የሚያጨሰው። አንተ ሄደ ምን ፈጠርክ ይለኛል። ከሞት ጋር እየተጋፋ ነው የሚኖረው እሱ። በዚህ ሁሉ ተጠያቂ ደግሞ ነው። ጨው ይዤ ሄድኩኝ። ከዚህ ጨውን ዋስራ አደረኩ። መታ መታ አድርጌ በነጋታው በሰላም ተኛ። የጌታ ሰው እባክህ ፈውሴ ጽኑ እንዲሆን ጸልይልኝ። በቃ ሌላ ምንም አልፈልግም። በእኔ ተማምኗል እና አስጥለው ስሜን አውቀውና ጋር እሱንም የወንድሙንም የቤተሰቡንም ይወዳ አፈላቸው። አረ አቃጠልከኝ። ዘርበልነኝ። አረ ተቃጠልኩ። ባስቸኳል ሊቀቀውና በምድራችን ላይ ሱሰኝነት በኢየሱስም ይሰበራል። እሺ፣ ስሜ ናሆም ይባላል። የመጣሁት ከአዲስ አበባ ነው። እሱ ወንድሜ ነው። አጠራርጌ የተደረገልን ነገር ለመናገር እፈልጋለሁ። እንደውም ሳልናገር ማለፍ አልፈልግም ብዬ ነው እንጂ ለመውጣት እንትን አላልኩም። እኔ በጌታ ከሆንኩኝ 2012 ነበረ እና በጌታ ከሆንኩ ኋላ እሱ ዩኒቨርሲቲ ይማር ነበረ። ዩኒቨርሲቲ ሲማር እሚጥል እንትን አለው። ሌሊት ከአስር ሰዓት ኋላ መጥቶ ያንቋል እና ሰው ከአንደኛ ሁለተኛ መተኛ አለ አይደል? ከዛ ይወድቃል። ይደወላል ቤተሰብ ጋር እንደዚህ ሆነ ይባላል። ይመጣል፣ ያርፋል። ሕክምና ብዙ ቦታ ወሰድ ነው። ቤተሰቦች በጌታ አልነበሩም። እኔ ራሴን ነው ምችዬ የምኖረው እና የእሱ ሁኔታ ሳይ እዚህ መምጣት ጀመርኩ። ቲቪ አኖቲንግ ቲቪ ቻናል 24 ሰዓት ነው ቤቴ የሚከፈተው። እኔ በር ዘግቼ በጣም ከፍቼ ነው የሚሄደው፣ ምናልባት ፈጣሪ ያደርጋል የሆነ ነገር ብዬ ማለት ነው። እና የዛሬ ሁለት ሳምንት መጥቼ ጨው ይዤ ሄድኩኝ። ስፔሻሊ የመጣሁት በራሴ ኬዝ ነበር። ጨው ይዤ መጣሁ። በጣም ሱሰኛ ነው። ከሱስም አልፎ በጣም ዊድ በምታውቁ ታውቃላችሁ። በቃ ብዙ ነገር እንትን ያለ ነው። ጨው ይዤ ሄድኩኝ። ከዚህ ማክሰኞ ጨው ይዤ ሄድኩኝና መድኃኒት እየወሰደ ነበረ። መድኃኒቱን እየወሰደ የሚጠቀመው ሱስ ስላለ አይሰራም። ከአስር ሰዓት ኋላ ቤተሰብ ቁጭ ብሎ ነው የሚያድረው። ይጥለዋል፣ ፌንት ያደርገዋል፣ አይኑ ይገለበጣል፣ እጁ ይገለበጣል፣ ህክምና ጋር ይሄዳል። የጨጓራ ቫይረስ ነው ይባላል። ምንም ነገር የለም እና ማንም ሳያውቅ ነው። ጌታ ምስክሬ ነው የምነግራችሁ። ጌታ ሆይ አልኩኝ፣ እቺ ጨው ትንሽ ትመስላለች፣ ወጥ ታጣፍጣለች። የዚህ ልጅን ህይወት ግን ካልቀየረ ደግሜ እዚህ ቤትም አልመጣም፣ ጌታንም አልጠራም አልኩኝ። እና የሚጠጣበት ምንም መድኃኒት አይሰጠውም። ሲወድቅ ውሃ ብቻ ነው እንትን የሚለው። ውሃ ከጠጣ ይመለሳል። ማንም ሳያይ ጨውን ውሃ ስራ አደረግኩ። መታ መታ አድርጌ ገብቼ ተኛው እና ከዛ በኋላ የሆነው ነገር ይገርማችኋል። ሰው እኔ አላቅም ማለት ከሞት ጋር እየተጋፋ ነው የሚኖረው እሱ። እንደው በሞትክ የሚባልበት አይነት ሁኔታ ማለት ጠዋት ሲነሳ ራሱን ይጠለዋል። የሆነውን ነገር አያውቀውም። ፌንት ነው የሚሰራው። ምናልባት አንድ ቀን ብቻውን ቢያድር ሞቶ ነው የምናገኘው ይሄ ልጅ ማለት ነው። እና እግዚአብሔር ሲሰራ ጨውን ወሰደ። በነጋታው ምንም በሰላም ተኛ። ምንም ችግር የለም። ለራሴ ገረመኝ እና ለማውራት ለቤተሰብ እንደዚህ አድርጌ ነው ለማውራት ለቤተሰብ ብዬ ፈራው። አይ ቆይ እስቲ ላረጋግጥ፣ አንድ ቀን ልድገም አልኩኝ። አሁንም ሲተኛ ጨው ደገምኩኝ። ከዛ እግዚአብሔር ይመስገን ሳምንቱን ሙሉ በሰላም ተኛ። ዋው! ይህንን ያደረገ ኢየሱስ የተባረከ ይሁን። ተመልከቱ፣ ይሄ ልጅ ሱሰኛ ነው። የሱሱ ደግሞ ከፍታ
ዊድ የሚባል እንግዲህ ምናልባት ብዙዎቻችሁን አሽሽ አለ ጠቅሎ የሚወስዱት ነገር አለ ከባድ ስቲሙሌት የሚያደርግ የሚያነቃቃና ነርቭስ በተለይ ወጣቶችን የጨረሰ ትልቅ ነገር በሆን ሰዓት እሱ ነው እግዚአብሔር ከመድራችን ላይ ጠርገዋል አሜን እሱ ነው እንደገና ደግሞ ዩኒቨርሲቲን ያልከኝ ሊማሮ ዩኒቨርሲቲ ውስጥ እየወደቀ ያንን ነገር ካደረኩ ጀምሮ ይሄው በሰላም ነው ነገሩ ተገለበጠ ይላል ነው አሜን ለጌታ ለኢየሱስ ክርስቶስ ክብር ስጡ የሚያስደንቅ ምስክርነት ነው የሚገርመው ነገር መዳኑ ብቻ አይደለም ለኔ ታምራት ይሆነልኝ እኔ ከዚህ ሲሄድ ከዚህ እኔ ማክሰኞ እሁድ ነሳሚ የሚያቃሉ ከዚህ ሲሄድ በቃ የሚጠብቀኝ እሱ መንፈስ ሆኖ ነው የሚጠብቀኝ ብዙ ወጣቶች ጋር ሆኖ ነው የሚያጨሰው አንተ ሄደ ምን ፈጠርክ ይለኛል የኔ መሄድ ተስፋ ያስቆርጠኛል ምን አልኩኝ ጌታ ሆይ ወደ መቅደስ አስገባው ይሄ ልጅ ወደ መቅደስ መልሰው የኔ ክብር ለጌታ ይሁን ባካችሁ ይሄ ቀላል ምስክርነት አይደለም ኢየሱስ ነው ይሄን ብቻ የሚያረጋግጥ እና ወደ መቅደስ አስገባው እኔ ብቻ መድከሜ ምንም አይደለም ወንድሜ ነው ትዊንስ ነን የሶስት ሰከንድ ትዊንስ ነን ታላቁ እኔ ነኝ እና በቃ ትላንት ማታ ማንም ሳይነግረው ነው መሄድ አለብን አለኝ ራሱ የእግዚአብሔር ስራን ተመልከቱ ተነሱና አጨብጭቡ ባካችሁ ወጣቶችን የበላውን ጋኔን እናሳፍረዋለን አምላካችንን በልልታና በጭብጨባ ያከበር ነው ተመልከቱ ይሄንን ወጣት እግዚአብሔር አምላክ የተናጠቀው እግዚአብሔር ይባረክ የሚገርም ነው እስቲ ወንድሜ ልስማ ባካችሁ ወንድሜ እስቲ አጠራርገ እግዚአብሔር ይመስገን ስሜ ዩኤል ይባላል ሁሉ ነገር እሱ ነግሯቸዋል ለኔ ራሱ ገርሞኛል እዚህ ቦታ መገኘቴ አላቅም ከትላንትና ማታ ጀምሮ ሊድ ብየው አለ እንጃ እንዴት እንደሆነ አላቅም አው ራሱ እዚህ መሆኔ ራሱ ግራ ገብቶኛል ራሴ ማለት ነው አንድ ሰው መጮ ይችላል ወይ እልልታ ጩኸት ጭብጨባ አንድ ጊዜ ኢየሱስ ይባረክ እዮ ኢየሱስ ክርስቶስ አንድ ጊዜ ሃትሪክ ይሰራል እንደዚህ አይነት ክብር ለጌታ ይሁን እንዴት እንደሆነ ለራሴም እየተገረምኩ ነው እኔ ነኝ ወይ ይሄን ነገር ያረኩ ያለሁት እዚ መሆነ እንኳን ይያለ ነው ሾኪንግ ኒውስ ነው ለሱ ይሄንን ያረገው የናዝሬቱ ኢየሱስ ነው ይኸውላ ድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ እግዚአብሔር ብቻ ነው ልብ የሚቀይረው ልብ ዶክተር አይቀይርም ልብ ሳይንስ አይቀይርም እግዚአብሔር ግን ድንጋይ ያወጣና የስጋ ልብ ይሰጣል ለዚህ ወንድም የሆነለት ይሄ ነው ልቡ ተቀይሯል ለልታስቲ እኔ ክብር ሁሉ ለጌታ ይሁን እሺ ወንድሜ እና ያመኝ ነበር በጣም ብዙ ያመኝ ነበር ትምርት መማርሱ እንደነገራችሁ ትምርት መማር አልችልም ሲመሽ ሁሌ ጨንቀኛል በቃ ሲመሽ ኡፍ ነው ምለው በቃ ማለት ሞቻደሪውን በቃ ኖሪውን አላቀም በቃ ሲመሽ ምንም ማቀው ነገር ያንቀኛል እዚህ ድረስ መጥቶ ነው የሚያንቀኝ ኩንት ሰራለው ጧት ግን ምንም ማቀው ነገር የለም በቃ ማታ ምን እንደሆንኩላ አይታወቀኝም ጧት ኖርማል ሰው ነኝ ሱሴ ለመጠቀም እናም ዝግጁ በቃ ምንም የሆነው ነገር የለም ብዙ ወጣቶች ማለት ነው ዊድ ተቀማለው በቃ ማልጠቀማቸው ሱሶች የሉ ሁላ እስከ መሸድ ድረስ ሌሎችንም እስከ መበከል ድረስ ማለት ነው አሁን እኔ እዚህ ሆኜ እንኳን ማለት ነው ሰፈር እዛ አከባቢ ልጆች የሚጠቀሙት የላቸውም ምንጫቸው እኔ ጋ ነው እውነት ነው የምናገረው እግዚአብሔር ቢመጥቼ ማለት ነው አደረቀው ጌታ ምንጩ ዋው ዋው እሺ እና ብቻ እግዚአብሔር በጣም አላ ትልቅ ነገር አድርጎልኛል ለኔ አመሰግናለሁ አንበረከከ አረ ይሄ ይገርማል ኦ በዚህ ሰዓት ዊድ የምትጠቀሙ አሽሽ የምትጠቀሙ ወጣቶች የበላችሁን ይሄንን ኢየሱስ መንፈስ እዚ ለወንድሜ እንደበላ ለናንተም ይበላዋል ዛሬ እግዚአብሔር አምላክ ድንቅ ነገር ያረጋል አሜን ወንድሜ እስቲ እንዳንተ አይነት ነገር የሚጠቀሙ ምክንያት ውስጡ ገብተ ታቀዋል ጉዳዩን እስቲ የሆነ ነገር ንገራቸው እዛኛው ካሜራ ላይ ያያየ ባካቹ ዊድ የምትጠቀሙ ወጣቶች ፕሊስ ምንም ይጠቅማችሁ ነገር የለ ከህይወታችሁ አትሆኑ ከገንዘባችሁ አትሆኑ ከምናችሁም አትሆኑ ማለት በቃ በጣም ያስጠላ ነገር ነው እኔ አሁን የምፈልገው ከዚህ ሱስ ኦሬዲ
ወጥቻለሁ እሱ ጨው አመጣልኝ እኔ አላወኩም ሁለት ቀን ሶስት ቀን ጨው ያረጋይ ሰጠኝ ነበር ኋላ ነው የሚነግረኝ ሰላም አድሬ ሱስም አልጠቀም ባይዘው እኮ ሱስም ትቻለሁ እኮ ይገርም ነገር ይገርማል ጽኑ እንዲሆንልኝ ክብር የሚገርም ነው ከስንጽሙ ምን ያህል ደስ እንደሚል ብታዩ ማለት ነው ማለት እኔ አብ ቆዳዬን ቀይሬያለሁ አሁን እና ፈውሴ ጽኑ እንዲሆን ነው ራስ እዚህ አከባ እዚህ ቦታ የመጣሁት ማለት ነው የጌታ ሰው ባክ ፈውሴ ጽኑ እንዲሆን ጸልይልኝ በቃ ሌላ ምንም አልፈልግም ዛሬ ዋናው ጸሎቴ ላንተ ነው ዋናው ጌታ ይባረክ ሌላ ቀን ስመጣ ከጎኔ ያበላሽዋቸውን ወጣቶች በሙሉ ይዤ እንደመጣ ቃል ይገባል በኢየሱስ ስም ይሆናል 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 ቃል አወጣው እግዚአብሔር ይወላችሁ ዋናውን ትልቁን አሳ ይዞ ካመጣ ትናንሾቹ በቅርብ ጊዜ አይ ፕሮፌሳይ አክተልትሎ ይዟቸው ይመጣል አሜን በኢየሱስ ስም ተናግሬያለሁ አሜን አሜን ይሄ ይሆናል ለጌታ ለኢየሱስ ክርስቶስ ክብር ስጡ አሜን የሚገርም ነው የበላህን ዛሬ ኢየሱስ በእሳቱ ይበላዋል አሜን እግዚአብሔር ይባረክ እጆቻችሁን ዘርጉ ዋው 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 እምትለው አለ እስቲ በለው እባክህ ማለት እሱ ለመናገር እንትን ሰላለ ይሆናል እንጂ በጣም ብነግራችሁ ነው በጣም ዲፕሊ የብዙ ሰው ወጣቶች ነው ለሰላሳ ሆኖ ነው የሚያጨሱት ባይኔ ያየሁት ነው እግዚአብሔር ሰላሳ ሆኖ ስመጣ ቦሌ አራብሳ የሚባል አዲስ አበባ ኮንዶሚኒየም አለ ስመጣ ከቸርች ስመለስ ይሆነ እንደዚህ ጉባኤ ነው የሚመስለኝ የነሱን ሁኔታ ሳይ ማለት ነው ብቻዬን በኢየሱስም በኢየሱስን ለማውጣት ፈልጋለሁ ጓደኞቹ ይጣሉኛል የእግዚአብሔር ሰው እሚገርም ነገር ነው የምናገረው እኔ እዛ ቦታ በቆምኩ ሰዓት ሁለት መንፈስ ያለበት ሰው ወደቀ ከሱ ጓደኞች እዚ ቅባት ተሸክሞ ሄዳል ያው ዛሬ እንደዚህ ብየላለሁ ስሙኝ ቀድም እህታችን ከዚህ ዘይት ተወስዳለች ሰፈሩ ሁሉ ታዋቂ የፎስ አገልጋይ ይመስላል አሜን ዛሬ ቃል ላውጣ አሜን ልናገር ለናንተ እጃችሁን ዘርጉ በጌታ በኢየሱስ ስም አካባቢያችሁ ላይ የሚያስከብር ቅባት በላያችሁ ላይ ይመጣል እናንተ የምትኖሩበት ቦታ እግዚአብሔር በእናንተ እንደሚሰራ እስከሚታወቅ ድረስ እግዚአብሔር ቅባቱን በላያችሁ ላይ ያመጣል በኢየሱስ ስም ጸልያለሁ ሆነ አሜን እጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ የጌታን ደም ጠራሁ በሉ በደሙ ተሸፍናቸዋል በሉ በኢየሱስ ስም በሉ ታምራት አሜን ታምራት አሜን ታምራት አሜን ይብዛላችሁ አሜን ኢየሱስ አሜን ፊቱን ያብራላችሁ አሜን በኢየሱስ ስም ጸልየናል አሜን ደስ ይላችሁ እየዘነጣችሁ ሂዱ ለጌታ ከፍ ያለ ክብር እየሰጣችሁ እግዚአብሔር ይባረክ ተመልከቱ እንዴት እንደሚያምሩ መለወጥ ፈልጋለሁ ህይወት እጅግ ያስጠላል በሞትና በህይወት መካከል ነው መኖረው ሲመሽ ሁሌ ይጨንቀኛል በቃ ሲመሽ ኡፍ ነው ምለው በቃ ማለት ሞቻደሪውን በቃ ኖሪውን አላቀም በቃ ሲመሽ ምንም ማቀው ነገር ያንቀኛል እዚህ ድረስ መጥቶ ነው የሚያንቀኝ ፌንት ሰራለው ጧት ግን ምንም ማቀው ነገር የለም ከብዳል ሱሰኛ ቪድ ተቀማለው በቃ ማልተቀማቹ ሱች ይሉ ሁላ እስከ መሸት ድረስ ሌሎችንም እስከ መበከል ድረስ ማለት ነው በኔ ምክንያት የብዙዎች ህይወት ተበላሽቷል ብዙ ወጣቶች ጋር ሆኖ ነው የሚያጨሰው አንተ ሄደ ምን ፈጠርክ ይለኛል ከሞት ጋር እየተጋፋ ነው የሚኖረው እሱ በዚህ ሁሉ ተጠያቂ ደግሞ ጨው ይዤ ሄድኩኝ ከዚህ ጨውን ዋስራ አደረኩ መታመት አድርጌ በነጋታው በሰላምተኛ የጌታ ሰው እባክህ ፈውሴ ጽኑ እንዲሆን ጸልይልኝ በቃ ሌላ ምንም አልፈልግም በእኔ ተማምኗልና አስጥለው ስሜናው ቆመና ጋር እሱንም የወንድሙንም ለቤተሰቡን ቢወዳ አፈላቸው አራ አቃጠልከኝ ዘርበልነኝ አራ ተቃጠልኩ
በአስቸኳይ ሊቀቀውና በምድራችን ላይ ሱሰኝነት በኢየሱስ ስም ይሰበራል። ጌታ በኢየሱስ ክርስቶስ ስም 89 አጋንንት ሙክ ቀድም እኔ አሁን እንዴት እንደመጣው አላቅም ግን የእግዚአብሔር ሰው ፍታኝ ባክ ብሏል። እግዚአብሔር ጸሎቱን ሰምቷል። አጋንንቶቹን ሊበላቸው ይፈልጋል። ተስ ዘጋይዘ ያዞና ዘጋቁም ንገረኝ። አቃጠልከኝ እኮ ምን አደረከው? እስቲ ንገረኝ። አቃጠልከኝ ምን አደረከው? ንገረኝ። ምን እሱን ብቻ? እሺ እሱን ብቻ መስሎ ነው? እሺ ማንንም ወጣት ያገኘውትን አልምርም እኮ ያገኘውን አትምርም? አልምርም እኮ። ምን ታረጋቸዋለህ? ምን ታረጋቸዋለህ? ምን ታረጋቸዋለህ? ህይወታቸውን በኔ እጅ በጃ አለቃ ነኝ እኮ ነኝ። አለቃ ነህ አንተ? እኔ አለቃ ነኝ። ምን ምን ታረጋቸዋለህ? እኔ አለቃ ነኝ። ምን ምን ታረጋቸዋለህ? ዘር በል ከፊቴ። ምን ታረጋቸዋለህ? አቃጠልከኝ ዘር በልልኝ። ምን ምን እንደው ታረጋቸዋለህ? አቃጠልከኝ እኮ። ምን ምን አቃጠልከኝ እኮ። ስማ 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 እንዴት ሱሰኛ እንደምታረጋቸው ምን እንደምትሰራ ስራን ትይገልሉ ምን እንደምታረጋቸው። እሺ እንዴት ነው የምታስራቸው? ምን ትሰጣቸዋለህ? በሱስ አስደስታቸዋለሁ። በሱስ አስደስታቸዋለሁ። አዎ ጭንቅላታቸውን እቆጣጠራለሁ። ትቆጣጠር? አዎ። ከዛስ? ይሄ ውሻ እዚህ መጥቶ እኮ አስፈላኝ እኮ ይሄ ውሻ የሆነ እዚህ መጥቶ አስፈላ ያለ ቦታው መጥቶ ያለ ቦታው መጥቶ ስማ፣ በሱ እኮ ነው የምጠቀመው እኮ እስካሁን ስንት በሱ ነው የምጠቀመው? በሱ ነው የምትጠቀመው? ቁጥር ስፍር የለንም። ስንት ወጣት ነው እስካሁን ያገኘሁትን? ያገኘሁት? አዎ። ለሱስ ባሪያ ታደርጋለህ? አዎ። እና ትሰጣቸዋለህ? አዎ። ለሱስ አሁን በስር አሁን በስር በስር ያስካቸው ስንት ናቸው? በስር ያስካቸው በስር ያስካቸው ስንት ናቸው? ቁጥር ስፍር የላቸው? ቁጥር ስፍር የላቸው? ቁጥር ስፍር የለኝ። አንተ አለቃው ነህ? አለቃ ነኝ እኔ። ዋና ነህ አንተ? አለቃ ነኝ እኔ። ዋና ነህ አንተ? የሱንም የወንድሙንም የቤተሰቡንም ህይወት አበላሸው። አበላሸው? አዎ። ዩኒቨርሲቲ ምን አረክስ? ምን አረከው? ዩኒቨርሲቲ አስቋረጥከው? ዝም ብሎ መስካሪ ደሙ። እሱም ብሎ መስካሪ? እሱም ብሎ መስካሪ። ወንድሙ ሁሉ ተጫውተበታል። ወይኔ ኧረ አቃጠልከኝ ዘር በልልኝ። ኧረ ተቃጠልኩ። ኢትዮጵያ ውስጥ ምንድነው እቅድ? እስኪ ኢትዮጵያ ውስጥ ያለው እቅድ ንገረኝ። ሁሉን አበላሻለሁ። ሁሉን ታበላሻለህ? ወጣት አበላሻለሁ። ወጣት አበላሻለሁ። ተስፋ ያለው ሰው አልፈልግም። ተስፋ ያለው ሰው አትፈልግም? አዎ። ወጣት አበላሻለሁ። አዎ አልፈልግም። ወጣቱ ሱሳም እንዲሆን ሱሳ ራሱን እንዲያጠፋ እሺ፣ እርስ በርስ እንዲጋጭ ምን ማላረገው አለ? ኧረ አንተ ሰው ያቃጠልከኝ ዘር በልልኝ። ይሄንን ሁሉ የምታደርገው አንተ ነህ? አዎ አለቃ እኮ ነኝ እኔ። አለቃ ነህ? አለቃ ነኝ። ስማለህ እንዴ? ለሊትም አላስተኛውም። ለሊት አታስተኛውም? አላስተኛውማ። ስማለህ? ስማለህ? አዎ። ማነው ስምህ? አዎ። ማነው ስምህ? ሰይጣን ነኝ። ሰይጣን? ሰይጣን ነኝ። ሰይጣን ነህ? ሰይጣን ነኝ። ጭፍራ አለ? አዎ። ተከታይ አለ? አዎ። ኦኬ። አዎ። ኦኬ። ኦኬ። ፍራይ ነው። ናው ዩ ታይም ሃዝ ኤክስፓየርድ። አሁን ሰዓት ኤክስፓየርድ አድርጓል። አስቸኳይ ጭፍራዎችን ያዝ፣ ሰይጣን ያዝ፣ ሱስህን ያዝ። ተሸከሙና እዛ ካሰርካቸው ልጆቹ ላይ ተሸከሙ። በአስቸኳይ ሊቀቀውና አው the mighty name of Jesus ጭብጨባ ለኢየሱስ። የሚባል ነገር አጣው። ማነው ስምህ? እዩኤል። እ? እዩኤል። አዎ። ሎክ ወንድሙ ነው። እዩ እዩ አዲስ ሰው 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 እዩ ምን ታረጋለህ እዚህ ጋር? አላቅም እ እንዴ እንዴት እንደ የሆነ ነገር አሸርጣሃል። ይሄ ነገር ያንተ ነው? አረ አላቅም። እዛ ጋር እንደነበርኩ ነው ማቀው። ግን እዚህ ጋር ምን ታረጋለህ? እዚህ ጋር እንዴ አላቅም እንዴት እንደመጣው። ሆ ሆ ሆ ሆ አንተ እዩ የት ነው የምትማረው የነበረው?
ሪፍት ቫሊ ሪፍት ቫሊ አው የ መንግስት ማር ነበር ያመመኝ አልቻልኩ የመንግስት የት ነበር የምትማረው 40 ምንጭ 40 ምንጭ ዩኒቨርሲቲ ዩኒቨርሲቲ አው 40 ምንጭ ዩኒቨርሲቲ እና እዛ ያመመስ ተቸገር ወደ ሪፍት ቫሊ ወደዚህኛው መጣ አው የግል መማር ጀመርክ የግል መማር ጀመርክ እና ዊድ ምናምን እንደጉድ ነው አረ አታንሳ ብሪስ በጣም አስጠልቶኝ ለስም ሁሉ አስጠልቶኝ ታቃል ስማ ማነው ስም እዩል እዩ እኔ አልካንተ እኔ አለቃ ነኝ አልክ የምንድነው አለቃ ምንድነው አንተ አረ እኔ አለቃ የምን አለቃ እንዴ እኔ አለቃ ነኝ በኢትዮጵያ ዋና አለቃ ነኝ አልክ እኔ ደግሞ እስቲ ቆይ ጠይቀዋለሁ ብዬ አሁን እስቲ አለቃ ነኝ አልካንተ እኔ አላውቅም አላልኩም ማለት እሱ እኔ አላውቅም ማለት እንጃ እኔ አላውቅም ስማኝ የኢትዮጵያ ወጣቶች ሁሉ በስሬ ናቸው አልክ ኢየሱስ እኔ እንዴ እኔ አላውቅም አለ እዩ አቤት ለጌታ እጅ ያላችሁ ሰዎች አጨብጭቡ ይሄንን ጌታ ምንድነው ምናረጋው ግን ምን ብናረጋው ነው ደስ የሚለው ቆይ ሆ እዩ አቤት እላይህ ላይ አለቃ ነኝ የሚል ኢትዮጵያን ቆጣጣራለሁ የሚል ወጣቶችን ይጃለሁ የሚል ዋና አለቃ ሱስም መሰጠው እኔንኝ የሰዎችን ዴስቲኒ ተስፋቸውን ማጨለም ነው የሚለው መንፈስ አንተ ላይ ቁጭ ብሎ ነበር 89 ጭፍራ ይዞ ይሄ ደግሞ ጌታ ኢየሱስ ዛሬ እዚህ የመጣ የጠራህ አንተን አንገቱን ይዞ ጉሮሮውን ይዞ ከላይ ላይ ነቃቀለው ተመስኪ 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 አቤት ኢየሱስ ንቅልቅል አረጋው አሜን እዩ አሜን አቤት ከዚህ በኋላ የናዝሬቱ ኢየሱስ ክርስቶስ ባላጋራህን ከላይ ላይ ሰብሮ አውጥቷል አሜን ከዚህ በኋላ ያመህም አሜን እያንዳንዱ የምታቃቸው አሁን ልክ እንዳንተ በሱስ የተያዙትን ወጣቶች እዚህ ይዛቸው ተመጣለ እሺ ሁሉም ነፃ ይወጣሉ እሺ አሜን ደግሞ ያንተን ቪዲዮ በተለይ ካዩ አሁን ራሱ በመንፈሳ ያሉ እጆቻችሁን አሁን ራሱ አንተ እዚህ ነፃ ስትወጣ እዛ እሳት ላያቸው ላይ እየወረደ ነው አሜን ለእግዚአብሔር ክብር ይሁን እጆቻችሁን አንሱና አመስግኑ ኢየሱስን ባካችሁ እየል የትላንትናው ታሪኩ በአራት ነጥብ ተዘጋና አዲስ ነገር አዲስ ህይወት አዲስ ፊውቸር አዲስ ከፍታ አዲስ ክብር ወደ ወንድም የገባ ሁን አሜን ኢየሱስ ይባረክ አሜን እየል አቤት ባንዴ ከንፈሩ እንኳን ተለወጠ አሁን ወተት መሰለ ገና ከዚህ በላይ አሜን አሜን ወንድም ወጣት ያላችሁ ልጅ ወጣቶች ያላችሁ እጆቻችሁን አንሱ ይሄ አውሬ ነው ወጣቶችን በየስርቻው የከተተ የሚጫወትባቸው ዛሬ የምስራች በመላ ኢትዮጵያ ያላችሁ ልጆቻችሁ በሱስ የሚስቃዩባችሁ ዛሬ ከዩኤል አለቃው ሲመጣ ከልጆቻችሁ ላይ አለቃ በኢየሱስ ስም ተመቷል ዛሬ ልጆቻችሁ ነፃ ይወጣሉ ይፈታሉ በምድራችን ላይ ሱሰኝነት በኢየሱስ ስም ይሰበራል የሚሉት ምስጋና እንደ የሚያዘለ ምን እስተገኘና በማጉረምረም ዘመን የሚሉት ምስጋና እንዴ የሚያዘለ ምን ሰገኛና አቤት አረ ወጥቶልኝ ለጽድቅ ጻይ የመዳንን መንገድ በኢየሱስ ልናይ አረ በርቶ ዛሬው ቅዱስ ይላ የመዳንን አሜን ማነው ስም ናሆም ናሆም ደስ አለ በጣም ደስ ብሎኛል በጣም ደስ ብሎኛል ወንድም ዛሬ
እናንተ ቤት ጻሃይ ወጣለች አሜን እግዚአብሔር እኮ ቤት ላይ ብቻውን ጻሃይ ሊያወጣ ይችላል አሜን ወነት ውሸት ወነት ወነት ውሸት ወነት ይችላል ኢየሱስ የተባረከው አሜን ወንድምን ቀፈው እንኳን ደስ አለ በለው በዚህ ሰዓት የነገረ ኢየሱስ ክብር የዛሬው ቀኑ ደስ ይላል ሃሌሉያ ለናመሰግን ደስ ይላል አሌላት ገናነ ቸሩ ጌታችን ይመስገን እኔ ኢዩኤልን እግዚአብሔር አምላክ ሊቀበው ይፈልጋል አንተም ተቀበለ እንደው ሁለታችሁም ተቀበላችሁ ናቁም እዚህ ጋር ጀምር እንደውም ከታላቁ ተነስኩም ተነስኩም ቆም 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 ቀጥ ብለህ ቆም የእግዚአብሔር መንፈስ አይ ትራንስፈር ዘ ፓወር ኦፍ ጋድ የእግዚአብሔርን ኃይል አስተላልፋለሁ ያዘኝ እጄን ጂሰስ ተነስ ትፈልጋለህ ቅባት ያዝ እዚህ ጋር ሂስ ኑቫ ክራባ ጋ ዲያቮስ ፖፖሮዲያም You are free, you are anointed. ደስ ያላችሁ ለጌታ ከፍ ያለ ለልታ ጭብጨባ እየሰጣችሁ የዛሬ ቀኑ ደስ ይላል ለናመሰግን መተና ከጠላት ጀራነ ቸሩ ለጌታ ቸሩ ጌታችን ይመስገን ቸሩ ጌታችን ደጉ ጌታችን ደጉ ጌታችን ሃሌሉያ ሃሌሉያ